ስሜ ምን ያህል ሙራዳ ይባላል ወይ? በባሶሌ በነወረዳ ግብርና ልማት ጽፈት ቤት የልምጭም ቀበሌ የግብርና ባለሙያ ሲሆን የቀበሌ አርሶ አደሮች በስንዴ ማሳቸው ላይ ዩሪያ በጎን ሲጨምሩ ኮትኩቶ የማድረግ ችግር ስላለ ይህን ችግር ለመቅረፍ በቀበሌያችን ውስጥ ሰፈራጎት አርሶ አደር እንዳላሙ አርማሴ ላይ ልምድ ለመውሰድ እየሄድኩ ስለሆነ ተከታተሉ። አያንዳላሙ አያንዳ አቤት ሰላም አደረ እንዴት ነው ጋሽ ደህና ነው ሰላም አደረ ደህና ነው ሰላም ናችሁ አማን ነው ደህና ነው ሰላም ናችሁ ደህና እሺ አያንዳላሙ አቤት ያው ዛሬ የመጣሁኝ ዩሪያ በማሳ ላይ እንደምጨምር ስለነገርከኝ ነው ስለዚህ ለሌላው ልምድን ለማካፈል ፈቃደኝ አዎ ተዚህ ቀደም ያው ልምድ አለኝ አሁን ፈቃደኛ ነኝ ለሁሉም ያው አስተምራለሁ ጥሩ አያንዳላሙ እንግዲህ ስንዴ ማሳ ላይ ዩሪያ ለመጨመር ፈቃደኛ ከሆንክ ያዘጋጃቸው ቁሳቁሶችና ግብአቶችን ታሳይ ትችላለህ ያው ያዘጋጀነቻቸው ያው ዩሪያ ይዘናል መቀነሻ ይዘናል መኮትኮቻ ይዘናል ያው በዚህ ዩሪያ መጨመር እሺ ጥሩ አያንዳላሙ እንግዲህ ያዘጋጃቸውን ግብአቶች ነግረኛል ኮርኪ ያዘጋጅተሃል የዩሪያ መቀነሻ ሳህን አዘጋጅተሃል ዩሪያ አዘጋጅተሃል መኮትኮቻ አዘጋጅተሃል አጠቃላይ ሙሉ ቤተሰብን ይዘህ ወጣሃል ስለዚህ እያንዳንዱን ግብአት ታሳየኝ ፈቃደኛ አዎ እዚያ አዳር ላይ ያርገው ናንርና ጋሽ ምን ያለ አሳይ ያዘጋጀሁትን እሺ ጥሩ አያንዳላሙ እሺ ያው ያዘጋጀሁት ይህን ይመስላል በጣም ጥሩ በጣም ጥሩ አያንዳላሙ እሺ አያንዳላሙ ያው ግብአቱን አይተነዋል ጥሩ ነው ስለዚህ አጠቃላይ ያለ የገመድ መሬት መጠን ስንት ገመድ እንዳለ እና ያዘጋጀው የዩሪያ መጠን ምን ያክል እንደሆነ አዎ እዚህ ለሚገኝ ሶስት ገመድ መሬት አለኝ አንድ ሶስተኛውን ያው ከዘር ጋር አድርጌዋለሁ አሁን አንድ ኩንታል ዩሪያ በጎን ማረገው አዘጋጅቻለሁ እሺ አያንዳላሙ ያው ሶስት ገመድ መሬት እንዳለ ነግረኸኛል አንድ ሶስተኛውን በዘር ወቅት ተጠቅመሃል ዩሪያ አንድ ኩንታል ደግሞ በስንዴ ላይ ያው በጎን ዩሪያ ለመጨመር ነግረኸኛል በምን ወቅት ነው የምትጨምረው ዩሪያውን ዩሪያውን የምጨምረው ከ35 እስከ 40 ባለው ቀን ጀምር ጥሩ አያንዳላሙ ያው ለዚች ማሳ የሚያስፈልግን ግብአት አዘጋጅተሃል አንድ ሶስተኛውን ዩሪያ ከዘር ጋር በተለይ ከኤንፒኤስ ጋር ቀላቅለህ ዘርተሃል ሰብሉ ከተዘራ ከ18 እስከ 20 ቀን ባለው የመጀመሪያ አረም ይታረማል ሁለተኛ አረም ደግሞ ሰብሉ ከተዘራ ከ35 እስከ 40 ባለው ቀን ከማሳው አረሙ ልቅም ብሎ ይጸዳና ካረምሁ በኋላ ዩሪያ ትጨምራለህ ዩሪያ የሚጨምረው ያው እንግዲህ ቅድም በነገርከኝ መሰረት ዘሩ ከተዘራ ከ35 እስከ 40 ቀን ባለው ዩሪያ ይጨምራል ስለዚህ አሁንም እያገኘሁኝ በተግባር እየሰራ ነው እና እስኪ በተግባር እንዴት ዩሪያ በስንዴ ላይ በጎን እየጨመርክ እንዳለ ልታሳየት ይችላል ያው ልጆች እያረጉ ነው በተግባር ላሳይን አንዴት እሺ ጥሩ አያንዳላሙ ይኸው ጋሽ ምን ያህል እዚህ እያረጉ ነው ላሳይህ ጥሩ አያንዳላሙ አሁን ልጆች እየሰሩ ነው ያገኘ ናቸው እስኪ ከዩሪያው እንዴት መሬት ላይ መውደቅ እንዳለበት ታሳየት ትችላለህ በተለይ ከሰብሉ ስንት ሴንቲሜትር መራቅ እንዳለ ያው የዩሪያ አደራርጉን እንግዲያስ ናላሳያ እንደዚህ ቁጭ ነው ከስንዴው በመራቅ ተሶስት እስከ 5 ሴንቲሜትር ርቄ እያለበስኩ ወዳለሁ ይኸው በወባር ጭሬያታለሁ ያው አለፍሳታለሁ እሺ ጥሩ አያንዳላሙ ያው እንግዲህ ከሰብሉ ከሶስት እስከ 5 ሴንቲሜትር ርቀህ ጥልቀቱን ደግሞ ከ7 እስከ 10 ሴንቲሜትር ጥልቀት በማድረግ ያው በወባር እየኮተኮትክ ዩሪያ እያፈሰስክ ነው ያገኘሁኝ እስኪ ምን ያክል ዩሪያ እንደምታፈስ አዎ የስድስቱ ኮርኪ በፉኘ ሙሉ ነው ለ12 እርምጃ አደርስ
እሺ አያንዳላሙ እጅግ 6 ኮርኪ መያዙን ለክተን ማረጋገጥ እንችላለን? እውልህ ጋሽ ምን ያህል ላሳይ? 1 2 3 4 5 6 ይቺን ለ12 ሜትር አደርሳታለሁ። በጣም ጥሩ። ያው እንግዲህ ለክተህ አሳይተኛል። በተለይ እጃችን 6 ኮርኪ እንደሚይዝ፣ አንዷ ኮርኪ ደግሞ 4 ግራም ናት። ስለዚህ 6 ሲባዛ በ4 24 ግራም ይመጣል። ለ12ቷ ሜትር ወይም ደግሞ ለ12ቱ እርምጃ እንደምታዳረሰው ነግረኛል። ስለዚህ አጠቃላይ 3 ገመድ መሬት ነው ያለ። ለዚህ 3 ገመድ መሬት ደግሞ 1 ኩንታል አዘጋጅተሃል። ስለዚህ ይሄን በመጠቀም የምታገኘውን ጥቅም ልትነግረኝ ትችላለህ? የማገኘው ጥቅምማ የምርታማና ምርትን ይጨምርልኛል። ይኸው ባለ ከምበት ነው ኮትኩቼ በማረገው ይኸው ተኖ የሚሄደውን ከመሬት ላይ አለብሰዋለሁ። በጣም ጥሩ። እንግዲህ ዩሪያ በጎን መጨመር ለምን እንደሚጠቅም ጥቅሙን ነግረኛል። አንደኛ ምርትና ምርታማነትን ይጨምራል። ሁለተኛ ደግሞ ከላይ መጥኖ ከመሄድ ልክ በወባር እየኮተኮቱ ዩሪያ እያፈሰሱ እያለበሱ መሄድ፣ እሱን አንደኛ ከትነት በፀሐይ አማካኝነት ሊተን ይችላል፣ ወይም ደግሞ ዝናብ ከመጣ በዝናብ አማካኝነት ወርታች ሊሰርግ ይችላል። ስለዚህ ከዩሪያ ብክነት ትከላከለዋለህ ማለት ነው። እና ይህን ስታደርግ ምናልባት ልትጠነቀቃቸው የምትችላቸውን ጥንቃቄዎች ልትነግረኝ ትችላለህ? ይኸው ዩሪያ ለማድረግ ይኸው እንዳይተን ማልበስ አለብን። ይኸው ደግሞ መመጠን አለብን። መጥነን ይኸው እንዳይበዛም እንዳያንስም ማድረግ። እሺ ጥሩ። አያንዳለመው ዩሪያ ስትጨምር መወሰድ ያለባቸውን ጥንቃቄዎች ነግረኛል። አንደኛ ዩሪያ ከጨመርክ በኋላ ማልበስ እንዳለብህ እሱንም እያደረክ እንደሆነ እሱን አሳይተኛል። ሁለተኛ በምክረ ሀሳቡ መሰረት ዩሪያ እየተጠቀምህ እንደሆነ እሱንም ነግረኛል። በስተመጨረሻ እስኪ እንደው ለአርሶ አደሮች የምታካፍላቸው ወይም ደግሞ የምታስተላልፈው መልዕክት? እኔ አርሶ አደሮችን ዩሪያ በመጨመር ምርትን ጨምሩ በሚል እመክራለሁ። እሺ አያንዳለም፣ ያው ጊዜን መስዋዕት አድርገህ ስለ ዩሪያ አጨማመር ስላሳየኝ፣ በል እንግዲህ ደህና ዋል። ሌላ አርሶ አደር ማረግ ላረግ ነው። እኔም ስሪያን እንትን እያልሁ ነው። ጎጃም አንድ ነገር አይጠረጠርም፣ ጎጃም አንድ ነገር አይጠረጠርም። በጀግንነት እንጂ በፍረት ዛሬም ያገር ሰው። በስንዴ ማሳሰብ ላይ ዩሪያ በጎን ስንጨምር መተግበር ያለባቸው ዋና ዋና ነጥብ፣ አንደኛ ሰብሉ ከተዘራ ከ18 እስከ 20 ቀን ባለው ውስጥ የመጀመሪያ ዙር አረም መታረም፣ ሁለተኛ ዘሩ ከተዘራ ከ35 እስከ 40 ቀን ባለው ጊዜ ውስጥ ሁለተኛ ዙር አረም ካረምንና ማሳው ከጸዳ በኋላ ዩሪያ በጎን መጨመር። አንደኛ ለአንድ ሄክታር ዩሪያ መጠቀም ያለብን 2 ኩንታል ነው። 1/3ኛውን በዘር ወቅት፣ 2/3ኛውን ደግሞ ወይም ደግሞ 133 ኪሎ ግራሙን ከ35 እስከ 40 ቀን ባለው ጊዜ ውስጥ መጨመር። አራተኛ ዩሪያ በጎን ስንጨምር በመስመር መካከል እየቆፈር ከተኩል ከ3 እስከ 5 ሴንቲሜትር መራቅ አለበት። ከላይ ደግሞ ጥልቀቱ ከ7 እስከ 10 ሴንቲሜትር መጥለቅ አለበት። ዩሪያ እንጨምራለን። ከጨመርን በኋላ አፈር ማልበሳ
እኔ በመጨረሻ የማስተላልፈው መልእክት ሁሉም አርሶ አደር የስንዴን ምርትና ምርታማነት ለማሳደግ በምክረ ሐሳቡ መሰረት ዩሪያ መጠቀም አለበት ላለሁኝ አመሰግናለሁ።